እሺ ዛሬ ምን ኤክሰርሳይዝ 5.1 የመጀመሪያ የቻፕተር 5 ኤክሰርሳይዝ ነው። ከዚህ በፊት ከቻፕተር 1 እስከ ቻፕተር 4 ድረስ ሪቪው ኤክሰርሳይዝን ሁሉ አካቶ ሁሉንም ኤክሰርሳይዞች ሰጥተናል። እነሱን ያላያችሁ ካላችሁ ግን እዚሁ ቻናል ላይ ኤክሰርሳይዞቹን ሁሉንም ከነመርዛቸው ታገኛላችሁ። ቻናሉን ሰብስክራይብ አድርጋችሁ ታተል ትችላላችሁ ማለት ነው። እነዚህ ጥያቄዎች እንደምታውቁት ኢንትራንስ ኤግዛም ላይ ይመጣሉ አብዛኞቹ ማለት ነው። ከኢንትራንስ ኤግዛም በብዛት የሚመጣው ከሪቪው ኤክሰርሳይዝ እና ከተለያዩ ከመጽሐፉ ላይ ከሚገኙ ኤክሰርሳይዞች ስለሆነ ሁሉም ኤክሰርሳይዞች እዚህ ላይ ስለተሰሩ እነሱን መከታተል ትችላላችሁ። የዘጠነኛ ክፍል ነው ይሄ። የአስረኛ ክፍል፣ የአስራአንደኛ ክፍል፣ የአስራሁለት እያለ ይቀጥላል። አሁን ግን የዘጠኝን እየሰራን ስለሆነ ነው እንጂ የአስርንም እንቀጥላለን ማለት ነው። አሁን ቀጥታ ወደ ኤክሰርሳይዝ 5.1 ነው። ይሄኛው ስንጨርስ ወደ ቻፕተር 6 እያል 7 እያልን ሁሉንም የዘጠነኛ ኤክሰርሳይዝ ጥያቄዎችን የማትስን ማለት ነው። ከጨረስን በኋላ ወደ አስረኛ ክፍል የምንሄደው አሁን ግን ኤክሰርሳይዝ 5.1 እንደምረው ከዚህ ፖሊጎን ምንድን ነው የሚለው በትንሹ ላሳያችሁ። ፖሊጎን ማለት ሶስት ላይን እና ከዛ በላይ ሲገናኛል። ሶስት ላይን እና ከዛ በላይ ለምሳሌ ያሁን ሁለት ላይን ነው፣ ግን ፖሊጎን አይደለም። ምክንያቱም ይችኛዋና ይችኛዋ ስላልተገናኙ ማለት ነው። ሌላ ይሄ እንዲሆኑ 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 እንዲህ ቢሆን ይህም ፖሊጎን አይደለም። አንደኛ እዚህ ጋር ስትሬት ላይን አይደለም፣ ዚግዛግ ሆነ። ስለዚህ ፖሊጎን አይሆኑም። ስለዚህ ሁሉም ላይ ነው መገናኘት አለባቸው። እንዲሆኑ አሁን እንዲሆኑ እንዲሆኑ ይሄ ስትሬት ላይን ናቸው። እንዲህ ቢቀር ፖሊጎን አይደለም፣ ምክንያቱም አልተገናኘም ማለት ነው። ስለዚህ ፖሊጎን ለመሆን አንድና ሶስት ላይን እና ከዛ በላይ እርስ በርሳቸው መገናኘት አለባቸው። ስለዚህ ፖሊጎን ማለት ይሄ ነው። ስለዚህ አሁን ይሄ እነዚህ እንትኖች ፖሊጎኖች ለምንድነው ፖሊጎን ያልሆኑት ወይ ደግሞ ምን ስለጎደላቸው ነው ፖሊጎን ያልሆኑት የሚለውን ይሄ ለምሳሌ ይሄ ብቻውን ቢሆን እንደዚህ ብቻውን ቢሆን ፖሊጎን ይሆናል፣ ምክንያቱም ተገናኝተዋል። እዚህ ጋ ግን አሁን ይሄና ይሄ ሶስቱ ላይኖች እዚህ ጫፍ ላይ ተገናኝተዋል፣ ነገር ግን እዚህ ጋ አልተገናኙም። ይሄ ላይን እንዲህ ቢገናኝ ይችኛ እንዲመጣ እዚህ ጋ ቢገናኝ ፖሊጎን የሆኑ ነበር ማለት ነው። ስለዚህ እርስ በርስ ስላልተገናኙ ፖሊጎን መሆን አይችሉም ማለት ነው። ይሄኛውም እንደዛ፣ ይሄኛው ደግሞ ስትሬት ላይን አይደለም። ይሄ ወይ እንዲመጡ እንዲመጣ ነበረበት። ይሄኛውም እንደዛ። እነዚህ እዚህ ጋ እንደዚህ የምታያቸው ስትሬት ላይን ሳይሆኑ ዝግዛግ ዝግዛግ ስለፈጠሩ ፖሊጎን መሆን አይችሉም ማለት ነው። ቢላ ያለው ለዛ ነው ፖሊጎን ያልሆነ። ወደ ሁለተኛው ጥያቄ ስንሄድ እዚህኛው ቢላ ያለው ጥያቄ ፊገር 5.1 40 ቢ ይሄኛው ማለት ነው። ይሄ ሃው መኒ ሳይድ ዳዝ ኢት ሃቭ፣ ሳይዱን ራሱ ለመቁጠር አሁን ይሄ ስንት ሳይድ ነው ያለው ይሄኛውን ሳይድ ማለት እንግዲህ ከአንደኛው ቨርቴክስ አንደኛውን ያገናኘ ነው። ይሄኛው ግን አልተገናኘም። ይህ አሁን ይህን እንደዚህ አንድ ሳይድ እንዳንለው ሳይድ መሆን አይችልም፣ ምክንያቱም እዚህ ጋር ከቨርቴክስ ቨርቴክስ አላገናኘልንም። ይሄኛው እንደዚህ። ስለዚህ ይህ ቨርቴክሱን ሳይዶቹን ራሱ ለመቁጠር ያስቸግራል ማለት ነው። ስለዚህ ለዛ ነው ቨርቴክሱንም ለመቁጠር ይከብዳል ማለት ነው። ቨርቴክስ ማለት ከአንደኛው አንድ ሁለት ላይን ተገናኝተው የሚፈጥሩት ቨርቴክስ ነው። ይሄኛው ግን እዚህ ጋ አሁን ይሄኛው ቨርቴክስ ነው። ይሄኛው ግን ይሄኛው ላይን ወዴት ድረስ ሄደ የሚለው ስለማይታወቅ ይህም ቨርቴክሱንም ማወቅ አንችልም ማለት ነው። ዋት ኢዝ ሳም ኦፍ ዘ ሜጀር ኦፍ ኦር ዲስ ኢንተርቪል አንግል አንግሎቹን እዚህ ጋ በተወሰነ መልኩ መቁጠር እንችላለን። የውስጡና የውጭው ተቃይጧል ማለት ነው። ስለዚህ ይሄ ፖሊጎን ስለማይሆን ቨርቴክስ እና ሳይዱን መቁጠር አንችልም ማለት ነው።
ሶስተኛ ጥያቄ ላይ ነው የምንሄደው። ቀጥታ ሶስተኛ ጥያቄ ምንድን ነው የተሰጠን? ኤቢሲዲ ኳድሪላተራል ሳይዝ ሜጀር ኦፍ ስሪ ኢንቴሪየር አንግል አር ጊቭን 112 ሰከንድ 75 ዲግሪ እንደ ዘ ሰርድ 51 ፋይንድ ዘ ሜጀር ኦፍ አንግል ኤ ነው የተባል ነው። ስለዚህ መጀመሪያ በሜጀር ብንሰራው አሪፍ ነው፣ ግን እስቲ ዝም ብለን እሺ እንዲህ ቢሆን ከዛ እንዲሆኑ ኤክስቴሪያል የሚባለው ማለት ነው ኳድሪ ላተራል ትሪያንግል ፖሊጎን ማለት አራት አንግል ያለው ነው ማለት ነው። ስለዚህ አንደኛው ይሄ ኤ ትልቁ ዲ ነው፣ ሲኛው ዲ ነው፣ ዲ ሶሪ ስለዚህ ይሄ ላይን ዲ ነው፣ ይሄ ዲ ነው። ሲ ዲ ሲ ሺ ከዛን አንደኛው ቢ ነው የተሰጠን ቢ ይህ ቢሆን ይህኛው 112 ዲግሪ ነው የተባለው። ጀር እያደረግን ስላሰራ ነው እንትን ያለብን እንጂ ይህ 112 ዲግሪ ነው የተሰጠን። ሲ ደግሞ ሲ 75 ዲግሪ ይሄኛው ስንት ዲግሪ ነው? ይሄኛው 51 ኦኬ። ይሄ ያልተሰጠነው የጠየቅነው ነው። ኤ ቢ 51 ዲግሪ 51 ዲግሪ ተሰጥቶ ነው። ግን የተጠየቅነው ምንድን ነው? ፋይንድ ሜዥር ኦፍ ኤን የተባለ ማለት ነው። ሜዥር ኦፍ ኤን ነው። እንደምናውቀው የአንግሎች ብዛት ተደምሮ ስንት ነው መምጣት ያለበት? ስለዚህ ምንድነው ይህ እንደዚህ ከተሰጠን ይችን የተጠየቅነው የሚጀሩ የኳሪ ላተራል ወይ ደግሞ አራት አንግል ያለው ኳሪ ላተራል ትሪያንግል ቶታሉ ስንደምረው ስንት መምጣት አለበት? 360 ነው። 360 ዲግሪ መምጣት አለበት ማለት ነው። ስለዚህ ሶስቱ ተሰጥቶናል። ዲ ሲ እና ቢ አንግላቸው ተሰጥቶናል። ይችኛዋን የተጠየቅ ነው። ስለዚህ ቶታሉ ስንት ነው? 360 ዲግሪ ነው። ስለዚህ ይችን ለማግኘት ኤን ዲግሪ ኤን ለማግኘት ወይ ደግሞ አንግል ኤን ለማግኘት ይህን ሶስቱ እንደምረ ከ360 ላይ መቀነስ ነው ማለት ነው። በዚህ ላይ እንትኑ ኳድሪላተራሉ እንዲህ ላይሆን ይችላል። እኔ ስል ሜዥር እያደረኩ ስላልሳልኩት ነው እንጂ ይታወቃል ማለት ነው እንደዛ እንደሚሆን። ስለዚህ 75 ሲደመር 51 ሲደመር 112 ይህን ሶስቱን እንደምራለን ማለት ነው። ሶስቱን ስንደምር ስንት የሚሆነው? እዚህ ጋር 51 አለ፣ 51 75 አለ። ይህን ሶስቱን መደመር ነው። ሶስቱን ስንደምር 2 እና 1 3 3 እና 5 8 5ና 6 6ና 7 13 አንድ አለን። 3ን ጽፈን 2 238 ስለዚህ ከ360 ዲግሪ ላይ 238 ዲግሪ መቀነስ ነው ማለት ነው። ከዚህ ከ10 ላይ 8 2 ከ5 ላይ 3 2 ከ3 ላይ 2 1 ስለዚህ ዲግሪ ኦፍ ኢኤዲ ወይ ደግሞ አንግል ኤ እንደዚህ ነው የምንጽፈው። አንግል ኤ ስንት ይሆናል ማለት ነው? አንግል ኤ ሜዥር ኦፍ አንግል ኤ ስንት ይሆናል ማለት ነው? ሜዥር ኦፍ አንግል ኤ እዚህ ጋር የማለች ሜዥር ኦፍ አንግል ኤ 122 ዲግሪ ብለን መጻፍ እንችላለን ማለት ነው። በዚህ መልኩ
مسرات إيشالال مالتنو ينو ودا كتتكي سنال فسوست عراتنا تكي find the measure of integral angle of regular polygon تكنو يهي لانو يتو سنون نسرال مالتنو تكا integral that is the measure of each integral angle total angle لامنت total angle of interior angle of given side is n minus 2 times 180 degree now. You know, total interior angle la magnet. Each la magnet mu yandandu la magnet mu n minus 2 each interior angle of a given side is 180 degree over n now. ይህንን ቺን ፎርሙላ ትይዛላችሁ ማለት ነው ኢንተሪየር አንግል እቺ ኢንተሪየር አንግል ያንዳንዱ የኢንተሪየር የውስጥ አንግሉን ለማግኘት ኢንተሪየር አንግል n - 2 ሲባዛ 180 ዲግሪ ኦቨር n ይሆናል ማለት ነው በዚህ ፎርሙላ ተጠቅመን ነው የምንሰራው ሴንተራል ለማግኘት ደግሞ ሴንተራል ኮን እየተጠየቅነው ሴንተራል 360 ዲግሪ ኦቨር ይህንንም እናደርገው ማለት ነው። ኤክስቴሪየር አንግልም ስንጠቀም የውጭው ይሄ አሁን የውስጥ ነው። ይህኛው የመሀል ይህኛው ደግሞ ኤክስቴሪየር የውጭውን አንግል ለማግኘት ደግሞ 360 ዲግሪ ኦቨር ኤን ነው። ኤን ማለት ምንድን ነው? ዘ ነምበር ኦፍ ሳይድ ጊቨን ሳይድ ነው። ሳይድ ማለት ነው የፖሊጎኑ ሳይድ ነው። ስለዚህ አሁን እዚህ ጋር አራተኛ ጥያቄ የተሰጠን ፋይንድ ዘ ሜጀር ኦፍ ኢንተሪየር አንግል ኦፍ ሬጉላር ፖሊጎን ነው። ሬጉላር ፖሊጎን ስለዚህ 10 ሳይድ ያለው ቢሆን ማለት ነው። ስለዚህ ኢንተሪየር አንግል ቅድም ስንሰራ ምናደርግን ፎርሙላውን መያዝ ነው። ደግሞ እዚህ መጽሐፉ ላይም እዚህ ጋር አለላችሁ ኢንተሪየር አንግል ኤን ማይነስ 2 ታይምስ 180 ዲግሪ ኦቨር ኤን ነው ይቺ እያንዳንዱ ማለት ነው። ኢች ሴንተር አንግል ደግሞ 360 ዲግሪ ሲካፈል ለኤን ነው። ኤክስቴሪየር ኮነ ደግሞ 360 ዲግሪ ሲካፈል ለኤን ነው። ስለዚህ ኢንተሪየር ዲግሪ ኢንተሪየር እና ኤክስቴሪየር ወይ ደግሞ ሴንተራል ምንድን ነው የሚለው ወደፊት እናየዋለን። ግን አሁን ለተወሰነ ለማሳየት ያክል ለምሳሌ ይህ ቢሰጠን ኳድሪላተራል አንግል ቢሰጠን ይሄ አንግል የውስጥ ነው። ስለዚህ ውስጥ በኩል ነው የሚገኘው ምንድን ነው ማለት ነው ኢንተሪየር አንግል ነው ማለት ነው ለዚህ ፖሊጎን። የውጭ ማለት ደግሞ ለምሳሌ የውጭ ማለት ይሄ አሁን የውጭ ነው ማለት ችግር እቺን ላይ እንዲበቀጥል ገና እዚህ ጋር ትሰራለች ማለት ነው። እቺንም እንዲምናስቀጥላት እዚህ ጋር አንድ አንግል ትሰራለች። እቺም እንደዛው ማለት ነው። እቺም እንደዛው እዚህ ጋርም እንደዛው መስራት እንችላለን ማለት ነው። ስለዚህ ኤክስቴሪየር የምንለው ይሄንን ሴንተር ለምንለው ደግሞ እዚህ ጋር ለምሳሌ ሴንተር ጊዜ ሴንተር እዚህ ጋር ቢሆን ይሄን እንዲህ ብናገናኝ ይሄ ሴንተር አንግል ይባላል ማለት ነው። እነዚህ የተሰጠ ፖሊጎን ሴንተር ላይ የሚገኙት ማለት ነው። ስለዚህ እነዚህን ካየም በኋላ ኢንተሪየር አንግል ምን እንደሆነ አውቀናል። ስለዚህ ከተሰጠ በውስጥ በኩል የሚገኘው አንግል ከሆነ ስለዚህ ኢንተሪየር ኢች እያንዳንዱን ኢች ነው የተጠየቅነው። ፋይንድ ዘ ሜጀር ኦፍ ዘ ኢንተሪየር አንግል ኦፍ ሬጉላር ፖሊጎን ዊዝ ሳይድ ሜጀሩን ነው የተጠየቅነው ማለት ነው። ስለዚህ ያሁን ስንት አንግል ይኖረዋል የሚለውን መጀመሪያ ማግኘት አለብን። ስለዚህ ሳይዳችን ኤን ስንት ነው? ኤን 10 ተሰጥቶናል ማለት ነው። ኤን 10 ተሰጥቶናል። ስለዚህ ኤን 10 ተሰጥቶናል። ይሄ መጀመሪያውን ስንት ሳሙ ስንት ነው የሚለውን ለማወቅ ከፈለግን ሳም ኦፍ ኢንተሪየር አንግል ቢሆን የተጠየቅ ነው። ምንድን ነው የምናደርገው? ኤን ማይነስ 2 ሳም ኦፍ ኢንተሪየር አንግል ብንጠየቅ ሲበዛ 180 ነው የምናደርገው። ስለዚህ ኤን ስንት ነው? ኤን 10 ነው። 10 ሲቀነስ 2 8፣ 8 ሲበዛ 180 ዲግሪ እናደርጋለን። ይህን አባዛ ማስቀመጥ ነው። አሁን ግን ዘ ሜጀር ኦፍ ኢንተሪየር አንግል ስለሆነ የተጠየቅ ነው። ምንድን ነው የምናደርገው? ኤን ማይነስ 2 ታይምስ 180 ዲግሪ
80 ዲግሪ ኦቨር ኤን እናደርጋለን ማለት ነው። ስለዚህ እያንዳንዱን ማለት ነው የምንፈልገው ኤን 10 ከ10 ላይ 2 ስንቀንስ 8 ነው። 8 ሲባዛ 180 ዲግሪ ኦቨር ኤን ቴን ስለሆነ ማለት ነው። ስለዚህ ይሄን እናቃለው፣ 0 በ0 ይጠፋል እዚህ ጋር። ስለዚህ 8 ሲባዛ 18 ይቀራል ማለት ነው። ይህንን በካልኩሌተራችን እናባዛለን። 8 ሲባዛ 18 እኩል ይሆናል 144 ማለት ነው። 144 ዲግሪ ነው የሚመጣ ማለት ነው። 144 ዲግሪ ይመጣል ማለት ነው። ሁለተኛውንም እንደዚያ እንሰራለን። ቢ ላይ የተሰጠን 20 ነው። ኤን 20 ስለሆነ እዛው ጋር ማስገባት ነው። ስለዚህ ኤን ማይነስ 2 ታይምስ 180 ዲግሪ ኦቨር ኤን 20 ነው። 20 እናስገባለን እዚህ ጋር ከኤን ከ20 ላይ 2 ስንቀንስ 18 18 ሲባዛ 180 ዲግሪ ኦቨር 20 አድርገን እንሰራለን። ይሄ 0 በ0 ይጠፋል። እንደገና 18 ለ2 እዚህ ጋርም 9 ይሆናል ማለት ነው። ስለዚህ 9 ሲባዛ 18 አድርገን ዲግሪውን ማስቀመጥ ነው ማለት ነው። እዚህ ጋር ስናባዛው ከፈለግን 18 ሲባዛ 9 162 ዲግሪ ይሆናል ማለት ነው። 162 ዲግሪ ይሆናል ማለት ነው። በዚህ መልኩ እየሰራን መሄድ እንችላለን። ሲ ላይ ያለው ነው ራሳችሁ አሁን ባሳይባችሁ መልኩ መስራት ትችላላችሁ። ተመሳሳይ ነው። አሁን ወደ አምስተኛ ጥያቄ ነው የሚሄደው። አምስተኛ ጥያቄ ምንድን ነው የተጠየቅ ነው? ፋይንድ ዘ ነምበር ኦፍ ሳይድ ኦፍ ሬጉላር ፖሊጎን ኢፍ ዘ ሜዥር ኦፍ ኢች ኢትስ ኢንተሪር አንግል ኢዝ የተሰጠን ማለት ነው። ይህ ቢሰጠን እንትኑ ሳይዱ ስንት ይሆናል ነው። ፋይንድ ዘ ነምበር ኦፍ ሳይድ ነው የተ ስለዚህ ምን ተሰጥቶናል? አንግላቸው ተሰጥቶናል። ኢፍ ዘ ሜዥር ኦፍ ኢች ኢንተሪር አንግሊዝ እንደዚህ ቢሰጠን ለምሳሌ 180 ኤል ያለው 150 ነው የተሰጠን። ስለዚህ ኢንተሪር አንግል ስንፈልግ ቅድም እንዳሉ ኢንተሪር አንግል ስንፈልግ ምንድን ያሉ ኤን ማይነስ 2 ታይምስ 180 ዲግሪ ኦቨር ምን ብለናል? ኦቨር ኤን ብለናል። እዚህ ጋር ምን ተሰጠነው? ላይ ለምሳሌ 150 ተሰጥቶናል። 150 ዲግሪ እኩል ይሆናል ኤን ማይነስ 2 ታይምስ 180 ዲግሪ ኦቨር ኤን ስንትን የተሰጠን? ምንም አልተሰጠንም ማለት ነው። ኤን ነው የምንፈልገው ማለት ነው። ዘነንበር ኦፍ ሳይድ ኤን ኢዝ ቅድም እንደነገርኳቸው ኤን ማለት ዘነንበር ኦፍ ጊቨን ሳይድ ኦፍ ኤ ፖሊጎን ነው ብለናል ማለት ነው። ስለዚህ ምን ይሆናል ማለት ነው? ኤን ሳይድ ነው። ስለዚህ 150 ዲግሪ ተሰጥቶናል። አሁን ኤን ነው የምንፈልገው ማለት ነው። እዚህ ጋር ለማቃለል ይሄንን በ180 ማካ ማካፈል እንችላለን። ይህንን በ180 ስናካፍል አንድ ነው። ስለዚህ 150 ዲግሪ ኦቨር 180 ዲግሪ ማለት እንችላለን። ምክንያቱም ሁሉንም ለ180 ዲግሪ ይህን ለ180 ስናካፍል አንድ ነው። ስለዚህ ኤን ማይነስ 2 ኦቨር ኤን ካወቅም በኋላ ይሄ 0 በ0 ይጠፋል፣ ዲግሪ በዲግሪ ይጠፋል። ስንት ቀረ? 18ኛ። ይህን ስናቃልለው ለ3 5 ነው፣ ለ3 6 ነው። ስለዚህ 5 6ኛ እኩል ይሆናል ኤን ማይነስ 2 ኦቨር ኤን ይሆናል። ይህንን ክሪስ ክሮስ ማባዛት እንችላለን እንደምናውቀው። ስለዚህ ክሪስ ክሮስ አጣምረን 5 ሲባዛ ኤን 5 ኤን ይሆናል። 5 ኤን ኢዝ ኢኳል ቱ 6 ታይምስ ኤን 6 ታይምስ ኤን ማይነስ 2 ምን ይሆናል? 6 ኤን ማይነስ 12 ነው የሚሆነው። ግን ይህን ወደዚህ ይህን ወደዚህ እናምጣ። ይህ ወደዚህ ሲመጣ 12 ይሆናል። ኔጌቲቭ ነበር ፖዘቲቭ ይሆናል ማለት ነው። 5 ኤን ወደዛ ይሄዳል። ስለዚህ 6 ኤን ማይነስ
5n ይሆናል ማለት ነው። ኤች 5 ታይኳል ወደዛ ስታልፍ ኔጌቲቭ ሆኖ ስለሚሄድ ማለት ነው። ይሄኛው ደግሞ ወደዚህ ሲመጣ ኔጌቲቭ ነበር ፖዚቲቭ ይሆናል። ታይኳል ወደዚህ ወደ ሌፍት እና ወደ ራይት ስናስተላልፍ በተቃራኒ ሳይን ነው የምናመጣው ማለት ነው። ስለዚህ ይሄ ምን ይሆናል? 12 እኩል ይሆናል ሲክስ ከስድስት ለአምስት ስንቀንስ ስንት ነው? ስድስት ነው ማለት ነው። አንድ ነው ይቅርታ፣ ስድስት ሳይሆን ኤን ይቀራል ማለት ነው። ስለዚህ ኤን ኢዝ ኢኳል ቱ 12 ነው ማለት ነው። 12 ነው ማለት ነው። 12 ይሆናል ማለት ነው። ስለዚህ ሳይድ ስንት ሳይድ አለው ማለት ነው? በ150 ኤል የተሰጠን 12 ነው ማለት ነው ሳይድ። ይህን ለማረጋገጥ ከፈለግን ምንድን ነው የምናደርገው? ኤን ማይነስ ቱ ታይምስ እዚህ ጋር 180 ብለናል ኦቨር ኤን ስንት ነው? 12 ተሰጥቶናል። ስለዚህ ከኤን ላይ 12 ላይ 2 ስንቀንስ 10 ነው። 10 ኢንቱ 180 ኦቨር ለማረጋገጥ 150 መምጣቱን እዚህ ጋር 12 ግን እዚህ 10 ሲባዛ 180 1800 ሲካፈል ለ12 እንላለን። ይህንን አካፍላለን 1800 ሲካፈል ለ12 150 ይመጣል ማለት ነው። ስለዚህ መልሳችን ትክክል ነው፣ 12 ትክክለኛ መልስ ነው ማለት ነው። በዚህ መልኩ ማረጋገጥም እንችላለን መልሳችንን። አሁን ወደ ቢ ላይ የተሰጠን ጥያቄ ነው የምንሄደው ወደ ቢ። ስለዚህ ምን ይሆናል? ቢ ማለት 160 ዲግሪ ነው የተሰጠን። ኢንተሪየር እንትናችን 160 ነው። ይሄ ኢንተሪየር አንግላችን ነው። ስለዚህ 160 እኩል ይሆናል ኤን ማይነስ ኢንተሪየር አንግል ለማግኘት መቶ ኤን ማይነስ ቱ ታይምስ 180 ዲግሪ ኦቨር ኤን ነው። ስለዚህ ይህንንም ልክ እንደ ቅድሙ በመቶ ሰማንያ እናካፍለዋለን። ኦቨር 180 ዲግሪ ኦቨር 180 ዲግሪ ማቃለል እንችላለን። ይሄ ይጠፋል እዚህኛው፣ ይሄኛው ደግሞ ስናቃለው ዜሮ በዜሮ ይጠፋል፣ ዲግሪ በዲግሪ ትጠፋለች። ስለዚህ ስንጠቀላ 16 18ኛ ይህን ለሁለት ስናቃለለው 8 ይሆናል። ይህን ለሁለት 9 ማለት ነው። እኩል ይሆናል ኤን ማይነስ ቱ ኦቨር ኤን ይሆናል። ክሪስክሮስ እናባዛ ይሄ 8 ሲባዛ ኤን ይሆናል። ኤን እኩል ይሆናል 9 ሲባዛ ኤን ማይነስ ቱ ኤን ማይነስ 18 ይሆናል ማለት ነው። ይህንን እንደቅድሙ ወደዚህ እና ወደዛ እና እናወሳስደዋለን። ተመሳሳዮቹን በአንድ በኩል ተመሳሳዩን በአንድ በኩል ማለት ነው። ይሄ ኤን ያለበትን ወደዛ ብናሳልፍ 18 ኔጌቲቭ ነበር፣ ወደ ሲመጣ ፖዘቲቭ ይሆናል። ስለዚህ 9ኤን ማይነስ 8ኤን ይሆናል ማለት ነው። ይቺ ወደዛ ስትሄድ ማይነስ ስለምትሆን ማለት ነው፣ ፖዘቲቭ ስለነበረች። ስለዚህ 18 እኩል ይሆናል ስንት መጣ? ይሄ ኤን ይሆናል ማለት ነው። ስለዚህ መልሳችን ኤን ኢዝ ኢኳል ቱ 18 ይሆናል ማለት ነው። 18 ይሆናል ማለት ነው። ይህንንም ቅድም እንደሰራ ነው ላይ አስገብተን ሲስተሙ ላይ አስገብተን መስራት እንችላለን ማለት ነው። እዚህ አምስተኛ ጥያቄ ላይ ነው የምንሄደው። አምስተኛ ጥያቄ ሲ ላይ ኤ እና ቢን ሰርተናል። ሲ ምንድን የተሰጠን? ሲ ላይ አንግሉ ኢንተሪየር አንግል ተሰጥቶናል። ኢንተሪየር አንግሉ ስንት ነው? 47.27 እያለ የሚሄድ ዲግሪ ነው። ከነጥብ ወደዛ 27.27 እያለ ይቀጥላል፣ መቆም የለውም። ይህንን ስለዚህ ወደ ፍራክሽን ብንቀይረው የተሻለ ነው። ይህን ወደ ፍራክሽን ለመቀየር ይህንን ሌት ኢዝ ኢኳል ቱ 147.27 ዲግሪ ብለን እንሄድ። ግን መቶ ዲ ብናደርግ ደግሞ ሁለቱንም ይህንንም ዲን ይህኛውንም ቁጥር በመቶ ብናባዛ ምንም ችግር የለውም። መቶ ዲ ኢዝ ኢኳል ቱ ይህኛውን በመቶ ስናባዛ የሰባቱ ዲ ትመጣና ሌላ 27 እየደጋገመ ስለሚቀጥል 27 እሱን 27 ነጥብ አድርገን እንጠቀማለን።
147 27 ይሆናል። በመቶ ስናባዛ ነጥብ 27 27 ሊደጋገም ሲሄድ እዚህ ጋር 27 ሌላ 7 አለን ማለት ነው። ይህንን ወደ ላይ መቀነስ ነው። ወደ ላይ ስንቀንስ ይህን ስንት ይሆናል? ከመቶ ዲሌዲ ስንቀንስ 99 ይቀራል። 99 ይቀራል። ይሄ ቻፕተር ዋን ላይ ያለ አሳይቻለሁ በግልጽ ማለት ነው። ይህን ቻፕተር ዩኒት ዋን ላይ እዚሁ ፕሌሊስት ስላለ እዛ ውስጥ ገብታችሁ ማግኘት ትችላላችሁ። ቻፕተር ዋን ወደ መጀመሪያው አካባቢ ማለት ነው አለ። ዴሲማል የሚደጋግም ሪፒቲንግ ዴሲማል እንዴት ወደ ፍራክሽን መቀየር እንደምንችል ማለት ነው። ስለዚህ ይሄን እንቀንሳለን። ከ27 ላይ 7 ከነጥብ ወደዚያ 7 ስለሆነ ዜሮ ነው፣ ዜሮ እንላለን። ከሰባት ላይ ሰባት ከዚህ ሰባት ላይ ሰባት ስንቀንስ ዜሮ ነው። ከሁለት ላይ አራት አንችልም። ስለዚህ ከአስራ ሁለት ላይ አራት ስንት ይሆናል? ስምንት ይሆናል። ስምንት እንጽፋለን። ግን እዚህ ጋር ሰባት ነበር አንድ ስለተበደርን ስድስት ነው። ከስድስት ላይ አራት ሁለት ይሆናል። ሌላ የምንቀንሰው ከሰባት ላይ አራት ኦኬ ሶሪ፣ እዚህ ጋር ከሰባት ላይ ዜሮ ከአስራ ሁለት ላይ አራት ስምንት ብለናል። እዚህ ጋር ከስድስት ላይ አንድ አምስት ነው። እዚህ ጋር አራት ደግሞ ቀንስ ነው አምስት ይሆናል ማለት ነው። አምስት ከአስራ አራት ከአስራ አራት ብቻዋን ስለሆነ የአስራ አራት ራሱን ማንም ላይ ቀነስ ማለት ነው። ስለዚህ ዲ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ወደ ፍራክሽን ስንቀይረው 14580 ኦቨር 99 ይሆናል ማለት ነው። ይሄ ዲግሪ ሆኖ ማለት ነው። ኢንተሪየር ዲግሪ የተሰጥቶናል። ይሄ እኩል ይሆናል ምንድን ነው ምንለ ማለት ነው የተሰጠን ይሄ ሰንት ይሆናል ማለት ነው። ይሄ ኤን ማይነስ ቱ ኤን ማይነስ ቱ ታይምስ 180 ዲግሪ ኦቨር ኤን ይሆናል ማለት ነው። ኤን ይሆናል ማለት ነው። ይህንን ክሪስ ክሮስ ማባዛት እንችላለን። ይህን ክሪስ ክሮስ ስናባዛ ምን ይሆናል? 14580 ኤን ይሄ ዲግሪ ነው። እዚህ ጋር ዲግሪ አለ። ኦቨር እንትን አሁን እኩል ይሆናል 14 እነነች እጂ ኤን እኩል ይሆናል 99 ማይነስ ኤን ማይነስ ቱ ታይምስ 180 ዲግሪ ግን ኦቨር 180 ዲግሪ ኦቨር 180 ዲግሪ ማድረግ እንችላለን ለማቃለል ማለት ነው። ይሄ ይጠፋል። ስለዚህ ምን ቀረን? ይሄ ሲ የሚካፈል ከሆነ እናካፍሉ። 14 580 ሲካፈል ለመቶ 80 ይካፈላል 81። ስለዚህ ይሄ 81 ኤን ይሆንልናል እኩል ይሆናል። ይህኛው ስናባዘብ ወደ ውስጥ 99 ኤን ማይነስ 99 ሲባዘብ በሁለት 99 ሲባዘብ በሁለት ስንት ይሆናል? 188 ይሆናል ማለት ነው። 188 99 በኤን ማለችኝ ነው። እዚህ ጋር ጠፍተናል ኦልሬዲ። ስለዚህ 198 ይሆናል ማለት ነው። 198 ይሆናል ማለት ነው። ከዛን ይህን ወደዚህ ይህን ወደዚህ ስናዘዋዝሮ ስንት ይመጣል? ይህ ወደዚህ ሲመጣ 198 ፖዘቲቭ ነው የሆነው። 81 ኤን ግን ወደዛ ሲሄድ ኔጌቲቭ ሆኖ ነው። ስለዚህ 99 ኤን ሲቀነስ 81 ይህን እናደርጋለን። ስለዚህ 198 እኩል ይሆናል። ይሄ ስንቀንሰው ስንት ነው የሚሆነው? 18 ይሆናል። ከዘጠኝ ላይ አንድ ስምንት ማለት ነው። ከዘጠኝ ላይ አሁንም
8 1 18 ኤን ይመጣል። ስለዚህ ኤን ኢዝ ኢኳል ቱ ስንት ይሆናል ማለት ነው? 198 ኦቨር 18 ይሆናል። ይሄ ስናካፍለው ስንት ይመጣል? 198 ሲካፈል 18 እኩል ይሆናል 11 ነው። ስለዚህ 11 ነው የሚመጣው ማለት ነው። 11 ነው የሚመጣው ማለት ነው። 11 ሳይዱ 11 ነው ማለት ነው። ለማረጋገጥ ከፈለግን ፎርሙላ ውስጥ አስገብተን ይህንን ቁጥር ይሰጣሉ የሚለውን ቼክ ማድረግ እንችላለን። ከ11 ለ2 ስንቀንስ ስንት ነው? 9 ነው። 9 ሲባዛ 180 ኦቨር 11 ይሆናል። ይህንን አባስተን 9 ሲባዛ 180 እኩል ይሆናል። ይሄ ሲካፈል ለ11 እኩል ይሆናል። ራሱን ሰጠን ማለት ነው። ራሱን ይሰጠናል ማለት ነው። 147 ነጥብ። ስለዚህ እኛ የተጠየቅነው ሳይዳችን ዘንም በሮፍ ሳይድ ሲ ላይ የተሰጠን ጥያቄ 11 ነው ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። አሁን ወደ አምስተኛ ጥያቄ ጨረስን። አምስተኛ ጨረስን፣ ወደ ስድስተኛ ነው የምንሄደው። ኢፍ ዘ ሜዥር ኦፍ ሴንትራል አንግል ኦፍ ሬጉላር ፖሊጎን ኢዝ 18 ዲግሪ ፋይንድ ዘ ሜጀር ኦፍ ኢች ኢንተሪር አንግል ነው የተባለው። ይህ ኢንተሪር ነው የተጠየቅ ነው። ስለዚህ ቅድም እንዳልኳችሁ ምንድነው የተሰጠን? ሴንትራል አንግል ተሰጥቶናል። ሴንትራል አንግሉ 18 ዲግሪ ተሰጥቶናል። 18 ዲግሪ ተሰጥቶናል። ዜን የተጠየቅ ነው ምንድን ነው? ፋይንድ ዘ ሜጀር ኦፍ ኢች ኢንተሪር አንግል ነው። ኢንተሪር አንግል ነው የተጠየቅ ነው። ምን እንዳልኳችሁ ሴንተራል አንግል ለመፈለግ ምንድን ነው የምናደርገው ብለናል። ሴንተራል አንግል ኢዝ ኢኳል ቱ 360 ዲግሪ ሲካፈል ለኤን ብዬ ነግሬያቸዋለሁ መጀመሪያ ይህንን ኤክሰርሳይዝ መስራት ስንጀምር ማለት ነው። ስለዚህ ሴንተራል አንግል ስንት ሰጥቶናል? 18 ተሰጥቶናል። 18 እኩል ይሆናል 360 ዲግሪ ኦቨር ኤን ነው እናደርገው። ስለዚህ ይህንን ቦታ ማቀየር ነው። ኤን ኢዝ ኢኳል ቱ ምን ይሆናል? 360 ዲግሪ ኦቨር 18 ይሆናል ማለት ነው። ይህንን ለ18 ስናካፍል 360 ለ2 ለ18 ስናካፍለው 2 ነው። ስለዚህ 20 ይመጣል ማለት ነው። ስለዚህ ኤን ኢዝ ኢኳል ቱ ስንት ነው? ኤን ኢዝ ኢኳል ቱ 20 ይመጣ ማለት ነው። ሳይዱን አገኘን ማለት ነው። ዘነምበር ኦፍ ሳይድ ካገኘን በኋላ ኤክስ ኢንተሪሩን ደግሞ ስንፈልግ ምንድን ነው? ኢንተሪል ትሪያንግል ኢንተሪል አንግል ለመፈለግ ምን ብለናል? ኢን ማይነስ ቱ ታይምስ 180 ዲግሪ አርገን ኦቨር ኢን ነው የምናደርገው ብለናል። ስለዚህ ኢን 20 አግኝተናል። ስለዚህ ከኢን ከ20 ላይ 2 ስንቀንስ 18 ይመጣል። ኢናችን 20 ስለሆነ ማለት ነው 180 ዲግሪ ይዚጋለን ኦቨር እና አሁን ስንት ነው? 20 ነው ያገኘ ነው። 20 0 በ0 ይጠፋል። እዚህ ጋ 18 ለ2 9 ነው። ስለዚህ 18 ሲበዛ በ9 ይቀርልናል ማለት ነው። እዚህ ጋ 9 ዲግሪ ሲን ስናባዛው ስንት ይመጣል? አባዝተን 18 ሲበዛ 9 እኩል ይሆናል 162 162 ዲግሪ ቅድም ላይ የሰራ ነው አይነት ነው ማለት ነው። ስለዚህ በዚህ መልኩ 162 ይመጣል ማለት ነው። መልሳችን ፋይናሊ ስድስተኛ ጥያቄ በዚህ መልኩ ይሰራል። ሰባተኛ ላይ ነው የምንሄደው። ወደ ሰባተኛ ጥያቄ ካን ኢሬጉላር ፖሊጎን ካን ቢ ድሮን ሳይዝ ዘ ሜጀር ኦፍ ኤክስቴሪል አንግል ኢዝ ዚስ። ኤክስቴሪል አንግላችን እዚህ ጋር ተሰጥቶናል። ስለዚህ ምንድን ነው ኢፌስ ፋይንድ ዘ ነምበር ኦፍ ሳይድ ነው የተባል ነው። ኤክስቴሪል ለመስራት ኤክስቴሪል እና ሴንተር ለማግኘት በአንድ አይነት ፎርሙላ ነው የምንሰራው። እዚህ ጋር አለ። እዚህ ጋር መጨረሻው ላይ 360 ዲግሪ ሲካፈል ኤን ነው። ስለዚህ ሰባተኛ ጥያቄ በሱ ፎርሙላ ነው የምንሰራው ማለት ነው። ኤክስቴሪል ትሪያንግል ማለት ምንድን ነው? የውጭው ማለት ነው። የውጭው አንግል ማለት ነው። ስለዚህ ለምሳሌ ኤክስቴሪል አንግሉ 20 ቢሰጠን ሀያ ዲግሪ ተሰጥቶ
ያውን ሊሆን ይችላል። ምክንያቱም ሀያ የሚሆንበት አጋጣሚ ሊኖር ይችላል ማለት ነው። ምክንያቱም እዚህ ጋር ኤክስቴሪየር አንግል ለማግኘት ምንድን ነው የምናደርገው? 360 ዲግሪ ሲካፈል ለምንድን ነው የምናደርገው? የሀያ ተሰጥቶናል። ሀያ እኩል ይሆናል 360 ዲግሪ ሲካፈል ለኤን ነው። ግን ክሪስ ከዚህ ጋር ኦቨር ዋን ማድረግ እንችላለን። ክሪስ ክሮስ ስናደርግ ምን ይሆናል? ሀያ ትዌንቲ ኤን ይሆናል። ይህ ክሪስ ክሮስ ስናባዛው ይሆናል 360 ዲግሪ ይሆናል። ዜን ኤን ኢዝ ኢኳል ቱ ለሀያ ሁለቱንም ስናካፍል 360 ሲካፈል ለሀያ ማለት ነው። ለሀያ ዲግሪ ዲግሪ ነው። ዜን ዲግሪው በዲግሪ ይጠፋል። እንደገና 36ን ለሁለት ስናካፍለው 18 ማለት ነው። ስለዚህ ሳይዳችን 18 ይመጣል። ስለዚህ ሌሎቹን በዚህ መልኩ ይሰራሉ ማለት ነው። ሁለተኛው ደግሞ የተሰጠን የሌላውንም ቢነሲን በዚህ መልኩ እናንተ ትጨርሱታላችሁ ማለት ነው። ሌላ ደግሞ ካን ኢሬጉላር ፖሊጎን ድሮን ሳይዛት ሜጀር ኦፍ ኢች ኤክስቴሪየር ኢንተሪየር አንግል ሜጀር ይመጣሉ ነው 144 140 130 ዲግሪ የሚመጣበት ሊኖር ይችላል። ዲግሪ አይመጣም የምንልበት አይኖርም ማለት ነው። ስለዚህ ኢች ይህ ቢሰጠን ቱ ነው። ከዚህ ውስጥ ቢን እንስራና ወደሚቀጥለው ነው የምንሄደው። ቢ ላይ የተሰጠን ነው ቢ ላይ የተሰጠን ስለዚህ ይህንንም ልክ እንደቀድሞ መስራት እንችላለን። ለምሳሌ ቢ ላይ ያለው 140 ዲግሪ የተሰጠን የዚህን 140 ዲግሪ ሳይዱ ስንት ነው? ፋይንድ ዘ ነምበር ኦፍ ሳይድ ነው የተባል ነው። ስለዚህ ይህንን ስንፈልግ ምንድን ነው የምናደርገው? ቅድም ስንሰራ ኢንተሪየር አንግል ለማግኘት ምንድን ነው የምናደርገው? ኤን ማይነስ ቱ ቅድም እንዳልነው ኢንቴሪየር ሲባዛ 180 ዲግሪ ኦቨር ኤን ነው የምናደርገው ተባብለናል። ስለዚህ ይህንን ኦቨር ኤን ኦቨር ኤች የለችም። ስለዚህ ምን ይሆናል? ይሄ ኦቨር ዋን ማድረግ እንችላለን። ከዛ ክሪስ ክሮስ ማባዛ ነው። ምን ይሆናል? 140 ዲግሪ ኤን ኢኳል ቱ ስናባዛው ስንት ይሆናል? ኤን ማይነስ ቱ 180 ዲግሪ። እሺ፣ ከዛ ኤን እነዚህ ጋር ለማስቀረት እ ዲግሪ ነች ዲግሪ ማለት ነው። ኤን ለማስቀረት ኤን ኢኳል ቱ ኤን ማይነስ ቱ 180 ዲግሪ ኦቨር 140 ዲግሪ ዲግሪ በዲግሪ ይጠፋል። ዜሮ በዜሮ ይጠፋል። ሲቀለል ምን ይሆናል? ኢኒዚኳልቱ ኢን ማይነስ ቱ ታይምስ ይሄ ለሁለት ዘጠኝ ነው ኦቨር ሰብን ማለት ነው። ለሁለት ኤን ነው ምን ይሆናል ማለት ነው? ይሄ ሰብን ኤን ኢዚኳልቱ ይህን ስናባዝ ዘጠኝ ሲባዛይን ናይኔን ማይነስ 18 ይህ ወደዚህ ይመጣል። ፖዚቲቭ 18 እኩል ይሆናል ናይን ኤን ማይነስ ሰብን ኤን ሰብን ኤን ዜን ይህ 18 እኩል ይሆናል ከዘጠኝ ላይ ሰባት ኤን ሲቀንስ ቱ ኤን ይሆናል። ኤን ኤን ኢዝ ኢኳል ቱ ለሁለት ለሁለት ስናካፍል ዘጠኝ ማለት ኤን ኢዝ ናይን ማለት። ስለዚህ በዚህ መልኩ ሌሎችንም ብዙ መስራት ትችላላችሁ። አሁን ወደ ስምንተኛ ጥያቄ ነው የምናልፈው። ኤቢ ሲ ኤፍ ጂ ኤች ኢዝ ኢሬጉላር ኦክታጎን። ኦክታጎን ማለት ስምንት እንትን ያለው ነው ማለት ስምንት አንግል ያለው ፖሊጎን። እዚህ ኦክታጎን ማለት ስምንት አንግል ያለው ፖሊጎን ነው ማለት ነው። ሳይድ ኦፍ ኤቢ ዲሲ አር ፕሮዱስድ ቱ ሚት አት ኤን ፋይንድ ዘ ሜዥር ኦፍ
ان دي ማለት ነው ايه ኤክስተሪል አንተን እንይጠየቀን ኢንተሪየሩ መጀመሪያ ለስምንት ሳይዱ ስምንት ስለተሰጠን ሳይዳችን ስምንት ነው ለስምንት እናካፍላለን ማለት ነው መጀመሪያ ስለዚህ ኢንተሪየር ትሪያንግሉን መጀመሪያ ኢንተሪየሩን ለማግኘት መጀመሪያ ኢንተሪየር ኢዝ ኢኳል ቱ ኤን ማይነስ 2 ታይምስ 180 ዲግሪ ኦቨር ኤን ነው የምናደርገው ኤናችን ስንት ተሰጥቷል 8 ነው የተሰጠው ማለት ነው ስለዚህ 8 ሲቀነስ 2 6 ነው 6 ሲበዛ 180 ኦቨር 8 ማለት ነው ኤን እና ቀለው ይሄ ለ2 3 ነው ይሄ ለ2 4 ነው አሁንም 4ን ለ4 0 ነው 18 180 ለ4 90 145 ነው 45 ነው ስለዚህ 3 ሲባዛ 45 3 ሲባዛ 135 ነው ማለት ነው ስለዚህ ኢንተሪየራችን 135 ነው ማለት ነው ስለዚህ 135 አገኘን አሁን ይሄ ኦክታጎን የሆነ 8 የሆነ እንደዚህ ለምሳሌ ሌላውን ተውና ይሄንን ነው ሚት ኤን ጋር የምትገናኝ እዚህ ጋር ኤን ብንስ ብናደርግ የውጭ ማለት ነው ፋይንድ ዘ አንግል ኤ ኤን ዲ ማለት ነው እዚህ ጋር ዲ ቢሆን እዚህ ጋር ኤን ቢሆን እዚህ ጋር ዲ ቢሆን ይችን እንፈልግ የተባለ ይህን 135 ተሰጥቶናል የዚህ ፓራላል ደግሞ ከዚህ ጋር እኩል ነው የሚሆነ ስለዚህ 135 ይሆናል ማለት ነው ራሱን የሚሰጠው ይህ ባለስምንት ነው ማሳልት እንዲህ ስለማልችል ነው ባለስምንቱ ስለዚህ በዚህ መልኩ እንሰራለን ማለት ነው ስምንተኛውን ወደ ዘጠነኛውን ነው ወደ መጨረሻ ጠይቄ ስንሄድ ፊገር 5.50 ሪፕሬዘንት 5.50 እሺ ይሄ ማለት ነው ይቺ ፊገር ነች ይቺ ፊገር የተሰጠችን Represents the regular polygon on which AB مالت A, AB, BC, BC are the side and R is the central of the circle in which polygon is inscribed. Copy and complete the following table. Right, one here table. The number of sides 3 no 3 then side 3 no ezika side 1 ezika 2 alle 1 2 side 3 bihon the number of sides 3 bihon measure of ARP e 3 kono akul meno yo makfal no malet no ይሄንን ማለት ነው ስለዚህ ሴንተር አንግል ለማግኘት ምንድነው ያለው 360 ሲካፈል ለኤን ነው ያለው ኤን ደግሞ ዘ ነምበር ኦፍ ሳይድ ነው ስለዚህ 360 ሲካፈል ለኤን ነው ማለት ነው እዚህ ጋር ግን አንድ ነገር ማወቅ ያለብን እቺኛው ሃፍ ትሪያንግል ነች እዚህ ጋር አሁን ይሄ ብንሞላው ሊሊዮን ይችላል ማለት ነው እንዲሊዮን ይችላል ስለዚህ እቺም እንደዚህ ትሄዳለች እቺም እንዲሊት ይችላልች ስለዚህ ወደዚህ ስንት ነው ማለት ነው ይሄ ሃፍ ነው እንጂ ሙሉን አልተሰጠንም ስለዚህ ከዚህ ወደዛ ሃፍ ነው ከዚህ ወደዛ ሃፍ ነው 1 2 3 4 አራት ነው አራት አንግል አለው ማለት ነው እዚህ ጋር ሃፍ ነው ማለት ነው የተሰጠነው ስለዚህ ሙሉ ይሁን እዚህ ጋር ሳይዱ ስንት ሆነን 2 3 4 ያፉ 4 ነው 4 ሳይድ አለው ማለት ነው 4 ሳይድ ስለዚህ ለ4 ነው ማካፈል ያለብን እዚህ ጋር ለ4 ነው ማካፈል ያለብን ማለት ነው ስለዚህ 360 ለ4 ስንት ነው 90 ማለት ነው 90 ዲግሪ ይህንን ተከትለን የተሰጠን ተከትለን ሜጀሮቹ እንሰራለን ማለት ነው
ይሄኛው ግን ብዙ ማልቀበልንም ይሄንን እንሰራለን አብረን ማለት ነው። እዚህ ጋር እንደምታዩት የተሰጠውን የተጠቅም ለምሳሌ ነምበር ኦፍ ሳይዱ 3 ሆኖ አንግል ኦፍ ኤአርፒ ኤአርፒ እንደምታዩት ሴንተራል አንግል ነው። ስለ ሴንተራል አንግል ደግሞ የምንሰራው ስንት በስንት ነው? የተሰጠንን ሳይድ ወስደን 360ን ለተሰጠን ሳይድ ማካፈል ነው። ስለዚህ ይኸውን 120 ይሆናል ማለት ነው። ይሄኛው 120 ይሆናል ማለት ነው። እዚህ ጋር 120 ይሆናል ማለት ነው። እዚህ ጋር አጥፍ ብሎኝ ነው እንጂ ስለዚህ አሁን እዚህ ጋር ስንት ይሆናል ማለት ነው? 120 ይሆናል ማለት ነው። ብናካፍለው ይህም በቃ ላድርግና እንዲታይ 120 ይሆናል ማለት ነው። እዚህ ጋር 360 ለስንት ማካፈል ነው? ለሶስት ማካፈል ስለሆነ ማለት ነው። ይሄኛው አልገባኝም። ይሄኛው ግን ኤቢሲ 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 ይሄ ኢንተርሴክት አንግል ነው የውስጥ ማለት ነው። ኢንስክራይብ ሆኗል በሰርክል። ስለዚህ ይሄኛው ምንድን ነው ማለት ነው? ኢንተሪየር አንግል ነው። ይሄኛውን እስቲ ሌላ ጊዜ እንሰራዋለን። ይሄኛው ብዙ አልገባኝም በዚህ በኩል። ይሄኛው ግን በዚህ ፎርሙላ መስራት ማለት ነው። በተሰጠን ኢንተሪየር አንግል የምንፈልግበት ማለት ነው። ኢንተሪየር አንግል ስንፈልግ ኢንተሪየር አንግል ኢኳል ቱ ኢን ማይነስ ቱ ታይምስ 180 ዲግሪ ኦቨር ኤን ነው የምናደርገው። ስለዚህ ኤናችን ሶስት ሰጥቶናል። ሶስት ሲቀነስ ሁለት አንድ ነው፣ 180 ይሆናል ማለት ነው። አንድ ሲበዛ ኤን ስንት ነው ማለት ነው? ኤናችን ሶስት ነው። ስለዚህ ይህም ስንት ይመጣል ማለት ነው? 120 ራሱን ይመጣል ማለት ነው። ስለዚህ እዚህ ጋር 120 ይሆናል። አራት ሲሆንም እንደዛው ማለት ነው። እያስገባ መስራት ነው። አራት ሲሆን አሁን 360 እዚህ ጋር ሴንተራል አንግል ስለሆነች እዚህ ጋር የተጠየቅ ነው። ኤአርፒ ማለት ኤአርፒ ወይ ደግሞ ቢአርሲ ማለት ነው። ቢአርሲ ይሄ ሴንተራል አንግል ነው። ሴንተራል አንግል ለማግኘት ደግሞ 360 ዲግሪ ሲካፈል የተሰጠን ሳይድ ብዛት አራት ነው። 90 ይመጣል ማለት ነው። 90 እዚህ ጋር 90 እንሞላለን። እዚህኛው ጋር ደግሞ ምንድነው ኤን ማይነስ ቱ ታይምስ 180 ዲግሪ ኦቨር ኤን ነው የምናደርገው። ኤን ሁለት ተሰጥቶናል። ስለዚህ ሁለት ኦቨር የአራት ነው፣ አራት ይሆናል። ስለዚህ ይህኛውን 180 አሁንም 90 ነው፣ ተመሳሳይ ነው ማለት ነው። ሌሎቹንም እንደዚሁ እያደረግን እስከ መጨረሻ ያሉትን ማስራት እንችላለን ማለት ነው። ቀላል ነው። ያልገባችሁ ጥያቄ ካለ እዚህ ላይ ኮሜንት ላይ አስቀምጡልኝ። ይሄኛውን በዚህ በኩል ያለው ብዙ ስላልተረዳሁት ነው። እሱን ሌላ ጊዜ አብረን እንሰራለን። እዚህ ጋር ኤቢአር ነው የሚለው ኤቢአር። ይሄኛው ሳይዱ የተወሰነ የሚቀንስ ይመስለኛል። ሌላ ጊዜ እርግጠኛ ሳሎን አልሰራም ብዬ ነው። ስለዚህ እርግጠኛ በመሆንበት ሰዓት መጥቼ እሰራላችኋለሁ ማለት ነው። እዚህ ላይ ግን በዚህ እና በዚህ በኩል የተሰጡንን ይሄኛው ሴንተራል አንግል ነው፣ ይሄኛው ኢንቴሪየር አንግል ይጠቅም። ስለዚህ እነሱን ሰርተናል። የተወሰነ በዚህ መልኩ እየሰራችሁ ትሄዳላችሁ ማለት ነው። እዚህኛው ላይ ያልገባችሁ ጥያቄ ካለ እንዲሁም ኤክሰርሳይዝ ሙሉን ስሰራ ያልገባችሁ ካለ ኮሜንት ላይ ጥያቄያችሁን አቅርቡልኝ። ጥያቄያችሁን በኮሜንት ሪፕላይ ያደርጋለሁኝ። ኔክስት ታይም ኤክሰርሳይዝ 4.5.2 እናያለን። ለዛሬ አመሰግናለሁ። መልካም ጊዜ።